ያከበረ አምላክ ይክበር ያከበረ አምላክ ያከበረ
አባውዳ አንዴ ተርፈ ያለችው ሰው ሰው እንደዚህ ይሳላል ብዙ አባታችን ወንድማችን ተቤተ ክርስቲያን ዘማሪያን አገልግሎቱ ታቹ እግዚአብሔር ሰላምታ እንደዋላችሁ እንደምን ቆያችሁ አሜን በመረጥ ስለተቸረናችሁ እስከዚህ ሰዓት ያቆየን የወንድማችን ያቆብ ይባረክ የስማሬ ስቲ ፈርቃት እንድንሳተፍ በዚህ ስለሰበን አምላካችን ስሙ የተመሰገነ ይሁን በጣም ላጭር ደቂቃ ነው የምናገረው ሌላ ጊዜ ዘማሪያኑ ነበራቸው ሰዓት እንድንሰጣቸው በጣም ባጭሩ እነሱ ይዘምሩና አረጅም ሰዓት እንድንሰጣ ለበቀን ነው መሰለኝ ዛሬ ይጠሩ በጣም ላጭር ደቂቃ ወንድማችንን ዝማሬ መልእክት ያሰማል የትምህርታችን ርዕስ ዝማሬ መልእክትን ያሰማል ቤተክርስቲያናችን ለመዘምራን በምስጋና ለሚያገለግሉ ሰዎች የመጨረሻ የምትሰጠው ምርቃት ምንድን ዝማሬ መላእክትን ምን አይነት የሆነ መላእክት ይሰማል ሁላችንም ዝማሬ መላእክት ያሰማል እንግዲህ በሰማይ ልንሰማው የምንናፍቀው አንድ ሰው ዝማሬ መላእክት ሰማ ማለት ወደ እግዚአብሔር መንግስት ገባ ማለት ወደ መንግስት በሰማይ ገባ ማለት ቅዱስ ጳውሎስ በዕብራውያን መልእክቱ ላይ በደስታ ወደ ተሰበሰቡ ወደ አእላፋት መላእክት ህብረት ደርሳችኋል ያለው ቅዱሳን መላእክት የሚዘምሩትን ዝማሬ ምስጋና መስማት የክርስቲያኑ የመጨረሻ ግቡ መዳረሻው የመስደቁ መረጋገጫ ነውና ሁላችንም ለዛ ግብ ያብቃል ግን ዝማሬ መላእክት ምን እንደሆነ ነው ጥቂት ቁም ነገሮች ከመላእክት ዝማሬ ምንድን ነው የምንማረው እንግዲህ እንደምታውቁት እግዚአብሔር ከሌሎች ፍጥረታት ሁሉ በተለየ ሰውና መላእክትን የፈጠረው ለምስጋና ክብሩን እንዲወርሱ ስሙን እንዲቀድሱ ለምስጋና ነው የተፈጠረው። እግዚአብሔር ለምስጋና ፈጠረን ሲባል ልክ አንድ ንጉሥ አዝማሪ ቀጥሮ መሞገስ እንደሚፈልገው መወደስ እንደሚፈልገው እግዚአብሔር በእኛ ምስጋና የሚደሰት ሆኖ አይደለም። እኛ ሳንፈጠር በፊት እግዚአብሔር በባህሪው ምን ያለ የተመሰገነ ሰሃቂው ዘማሪው ወዳሱ ዘያው አባታችን ቅዱስ ሲያድን አባ ጊዮርጊስ ዘጋስጫ ሁሉ ሊቃውንት እንደተረጋገጡበት እግዚአብሔር ምስጋና አያሻው ምስጋና የራሱ ዮሐንስ ወንጌል ምዕራፍ 17 ላይ መድኃኒታችን ኢየሱስ ክርስቶስ የጸለየው ጸሎት አለ። በዚያ ታላቅ ጸሎት ላይ አባት ሆይ ዓለም ሳይፈጠር ባንተ ዘንድ በነበረኝ ምስጋና አክብረኝ አመስግነኝ አባት ባህኝ አመስግነኝ ቅድማለም በነበረው ምስጋና ነው። ያ ምስጋና በፍጡራን የተገኘ ሳይሆን እግዚአብሔር በባህሪው ምን ያለ እየተመሰገነ ከዚያ በኋላ ግን እኛ እሱን በማመስገን የሚገኘውን ጸጋና ክብር እንድንቀምስ እንድንደሰት የመኖርን ጸጋ እንድናገኝ እግዚአብሔር ሰውና መላእክትን ለምስጋና አፈጠረ። እንግዲህ ሰውና መላእክት ለምስጋና ተፈጥረዋል። ግን የሰው ልጅ በኋላ ወድቆ ምስጋናውን አስፋፍቶ ቅዱሳን መላእክት ግን ዓለም ከተፈጠረበት እነሱ ከተፈጠሩበት ከመጀመሪያ ሰዓተ ሌሊት ከስነፍረት ለተውድን የተፈጠሩት መላእክት ከመጀመሪያ ሰዓተ ሌሊት አንስቶ እስከ አሁን ድረስ ምስጋና ያላቋረጡ ዘማሪያን እናናቸው ቅዱሳን መላእክት የእነሱ ዝማሬ ያሰማል። መላእክት አርብቦ ስርዓት በሌለበት ምስጋና እናመሰግናለን ይኸው ሊቃነ መላእክት የሚያመሰግኑ ምስጋና ነው ይላል መጽሐፈ አርምሞ ዝምታ ጽራት መታወል የሌለበት ዓለም ከተፈጠረ እስካሁን ድረስ ያለማቋረጥ ቅዱስ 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 እያሉ ያመሰግናሉ። አመስግነው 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 ሲደክማቸው ያመሰግናሉ። ምስጋናቸው እረፍታቸው ነው። እረፍታቸው ምስጋናቸው ነው። በጣም የሚገርመው ቅዱሳን መላእክት ዓለም ከተፈጠረ እስካሁን የዘመሩት መዝሙር አታቀታቸው አሁንም ዘምር ዘምር ያሰኛቸዋል። ልክ እንደ ጀማሪ ዘማሪ አሁንም አሁንም መጽሐፈ ኪዳን ላይ ቅዱስ ጴጥሮስ በመልእክቱ የጻፈውን በኪዳን ላይ እናገኘዋለን። ዘያፈጥሮሙ ለመላእክት ያውጽዎ መላእክት በምስጋና እንዲጎበኙት ያስመኛቸዋል። አሁንም ዘምር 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 ያሰኛቸዋል። የመላእክት የዘማሪ መንፈስ ለሁላችን ያለን በጣም ይገርማቸዋል። ዓለም ከተፈጠረ እስካሁን ወይ ክስሎሙ ለመላእክት ከመዘመንደሱቦ መንፈቀ መንፈቀ አሐት ሰዓት ዓለም ከተፈጠረ እስካሁን የዘመሩት መዝሙር የአንድ ሰዓት ሩብ ሩብ የዘመሩ አይመስላችሁ? እኛም ጀምረን መዝሙር ከመቼው እንዳለቀ ገለገባል።
ቆሜ ብላችሁ ከመጮ እንዳለ ተርማችሁ ዲማን ላይ ዘንዮ ወይስ ምን ብዬ ነው እስከደረሰ ቅዱሳን መላእክት ግን በተዘክሮ ሆኖ ያለማቋረጥ ያመሰግናሉ። ይህንን የመላእክት ዝማሬ ለሁላችን ያሰማል። ዝማሬ መላእክትን ያሰማል ማለት ቀላል ነገር አይደለም። በተዘክሮ በተመስጦ በቅድስና እንዲዘምሩ የመላእክት ዝማሬ የሰማ ሰው ምን ያገኛል ካላችሁ ቅዱስ ያሬድ ያገኘው ነው። ቅዱስ ያሬድ አንዴኮ የመላእክት ዝማሬ ሰምቶ መጣደል በኢትዮጵያ በዝማሬ ያጥለቀለቀ አንድ ጊዜ ነው ሰምቶ ልባ አስተራሐሰው አገራችን ወደ መላእክት ዝማሬ ሄዶ አይቆም ይመጣሉ እንዴት ልሆነ ቤተክርስቲያናችን በዝማሬ ቆሮ ይተከለከች እኮ ቅዱስ ያሬድ አንዴኮ የመላእክት ዝማሬ ሰምቶ ስለነበረ የነሱ ዝማሬ ኢትዮጵያ ቤተክርስቲያን የመዝሙር ሀብት ያለው እኛ ቤተክርስቲያን ተባሩ መዘመር ብቻ አይደለም የምንችለው 24 ሰዓት መዘመር ይችላል። ያቺ እንደው 24 ሰዓት ተቆቆ ልብ ብላችሁ ሆነ ሰዓታት በሩ ማይሌት በሩ ቅዳሴ ወሩ ሰዓት እንዳይ ወስድ ሰው እንዳይፈለቸው ይቀር ግማሽ በነባን ባል የተባለ ነው እንጂ ሙሉ ግንባር 24 ሰዓት ደግሞ ስለዚህ ቤተክርስቲያናችን ሰዓት ለማይገድበው ለዛኛው ዓለም ዝግጁ ሆና እንድትጠባበቅ እውነተኛ የመዝሙር ቤተክርስቲያን ነች። በእውነት የዚች ቤተክርስቲያን ብዙ ስላደረገች ስሙ የተመሰገነ ነው። ጥሩ ካሜራ ልታቆም ትችላለህ፣ ጥሩ ልብስ ልትለብስ ትችላለህ። 24 ሰዓት ለመዘመር ግን እንደ ቅዱስ ያሬድ ያለ አባት ስ ከመላእክት ጋር ዘምሮ የመጣ ዘማሪ ያፈራሽ ቤተክርስቲያን ይገኛል ስ መላእክት የሚያቆም ዘማሪ ጎን እግሩን እየተወጋ ምንም የማይመስለው ዘማሪ ደግሞ እየፈሰሰ ቅዱስ ያሬድ ታስታውሳለህ። ሌላ አለቀ ምንም አልመሰለው። መዝሙር ማለት ወደዛኛው ዓለም የሚወስድ እግር ቢወጣ ምን አሁን በሀገራችን እግሩ አስንት ቦታ ተወጥቷል፣ ሰውነቱ አስንት ተወጥቷል። መዝሙር ባይኖር ማይሌቱ ባይኖር ቅዳሴ ባይኖር እኮ ይቻላል እኮ ሰው ሁሉ ጤናውን የሚያጠፋት ግን የሚያስነሳው ዝማሬ ነው። ቅዳሴ ቅዱስ ያሬድ እግሩ እየደማ ቆርጦ ሲላለ ንጉሱ አዘነ። ምን ላድርግ እንደሰው ሲለው እንድመንን ፍቀድልኝ ምንድን እንድመንን ፍቀድልኝ የሚሉ ዘማሪያንን ያጀለ የትኛው ዘማሪ ነው ስጋው ምን ላድርግ እንደሰው እንድመንን ፍቀድ ይላል። ስለዚህ የመላእክት ዝማሬ እንደ ቅዱስ ያሬድ አይነት ቅዱሳን መላእክት ለክርስቶስ ያቀረቡትን መዝሙር በእውነት ማንሳት ፈልጋለሁ። ሐሙስ ዕለት አምላካችን ኢየሱስ ክርስቶስ ከመሰቀሉ ከአንድ ቀን በፊት በዚያ በጌቴሴማኒ ይጸልይ ነበር። በጣም ተጨንቆ ነበር ይጸልይ። ከመጨነቁ ብዛት የተነሳ ላም ከላሙ አልፎ ደም ይፈሰው ነበር፣ ደመ ወዝ ይፈሰው ነበር። ልብ አለ የሕክምና ሰዎች የማቶድሮሲስ የሚሉት ኬዝ አለ። ሰው በጣም ሲጨንቀው ላሙ በጣም ይፈሳል። ጭንቀቱ በጣም ሲጨንበር በላሙ ፈንታ ደም ይፈሳል። ክርስቶስ ደመ ወዝ የሚፈሰው በዛ ሰዓት ተጨንቆ ሳለ የሚያመረታው መልአክ ታየው ይላል። ምን ቢለው ጉድ ነው። ማንን የሚያመረታው መልአክ አስፈልግ የሚሉ ሰዎች ይህን ነገር አልሰሙም። የሚያመረታው መልአክ ታየው። እንዴት ነው ክርስቶስን መልአክ ሊያመረታው የሚችለው? አባታችን አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር ላይ በአለም መድኃኒቱ ካሳይ ምን ማለት ነው ይሏል። ቁጣስ ወንጌላዊ ምን ማለት ነው? የመለኮቱ ኃይል ከመልአኩ ኃይል አንሶ ነው ወይ መልአክ መጥቶ እሱ የሚያመረታው? እንዴት አበረታው አትለኛለህ ብሎ ይጠይቃል። ከዚያ ራሱ ይመልሳል፣ ለፀሐይ ክብር ስብሐት፣ ለአንተ ኃይል ክብር ምስጋና ይገባል እያሉ ዘምሩ እንደማለት ነው እንጂ መላእክት ክርስቶስ ሊያበረቱት አይችሉም። ዓርብ ዕለት ሲዘምሩ ነበር ቅዱሳን መላእክት። በነገራችን ላይ የስቅለቱ ዕለት እኛ የጌታ ስቅለት ብቻ ነው የሚታየው። የመላእክቱንም ስቅለት ቤተክርስቲያናችን ትናገራለች። ለምን? ቅዱሳን መላእክት ያንተ በጣም ተረብሸዋል። ሚካኤል አርመመ ገብርኤል ተደመረ፣ ሚካኤል ዝም አለ ገብርኤል ተገረመ እንላለን። ቤተክርስቲያናችን መላእክቱ ያንተን እንደተሰማቸውም አብራ የምትዘምረው ምክንያቱም እነሱ ቅዱስ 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 ብለው በፊቱ በፍርሃት በመንቀጥቀጥ የሚዘምሩለትን አምላክ ፊቱ ላይ ብርሃን ሲጠፋበት ቆሞ አይተዋል። ሲጠፋበት በፊ ሲመታ አይተዋል። አንድ ነገር እንዳያደርጉ ተንግሏቸዋል። መቸርነቱ እነ ቅዱስ ገብርኤል ሰይፋቸውን ወርውረው የቤተ መቅደሱን መንጦ ላይ እስኪቀዱ ድረስ፣ እነ ቅዱስ ሚካኤል በሐዘን እስኪጨነቁ እስኪሰቃዩ ድረስ እርቃኑ ሲሰቀደቁ መብላላ ማጥቋቸው ነበረ። ምንም ማድረግ ስላልቻሉ ወደ መስቀሉ ተጠግተው በክንፋቸው
ነው ስጋውን ይከልሉ ነበር ሰራውተ መላእክት ወደ መካን ያለ ወይ ከልሉ ስጋው ወደ መካን ያለ የመካን ያለን ስጋውና ደግሞ መላእክቱ ምን ይላል ይከልሉታል ያለች ዘምራለች በትክክል ዛሬ የቅዱሳን መላእክት ዝማሬ ለሁላችን ያሰማል ሁለቱም ነገር ለጨብጥ ቅዱሳን መላእክት በዝማሪያቸው በተለይ በዚህ ዘመን ዳለን በመዝሙር ለምናገለግል ሰዎች እርግጥ ነው ቅድም እንዳልነው ሰውና መላእክት የተፈጠሩ ለመዘመር ነው ዘማሪያን ለሚባለው ሰው ሁሉ ዘማሪያን ያለው እንትሉ ይችላል ድግም ሰው ሁሉ ማመስገን አለበት እስትንፋስ ያለው ሁሉ እግዚአብሔር እስትንፋስ ያለው ሁሉ ካስተውላለ ይላል ስለዚህ ታጣው ተደረጃ ብቻችሁ ዘምሩ አንዳንድ ቤቱ መዘመር ያለበት ሰው አለ አንዳንድ ደግሞ በአደባባይ እንደ ጸጋው ሁሉ ነገር ነው አይደል አሁን ደስ ነው ቅዱስ ያሬድ ድምፃዊ ነበረ ከድምፁ ጣዕም የተነሳ ከዝማሬው ማማር የተነሳ እንስሳት ሁሉ ስራ ይፈቱ ነበር የያሬድን የድምፁ ስለዚህ ድምፃውያን የሆኑ ሰዎችን ቤተክርስቲያን መርዳ እንዲቀንሱ ሰዓታት እንዲቆሙ ወረቡ እንዲመሩ እንዲቃኙ የምታደርገው ለድምፅ ቦታ ምጽል ቤተክርስቲያን ጸጋማ ስዕል ማይች ሰው ስዕሊታ እንደማይባል ድምፅ የድምፅ ጸጋ የሚለው ሰው ይዘምር አይባል በግሉ ሊዘምር ይችላል በአደባባይ የሚዘምሩ ትግል ታበረታታል ልባ ከመላእክት ግን በመዝሙር የሚያገለግሉ ሰዎች ምን ይማራሉ ሁለት ነገሮች ብቻ ናቸው አንደኛው ቅዱሳን መላእክት እግዚአብሔር ፊት ቆመው ቅዱስ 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 ብለው ሲያመሰግኑ ይላል በሁለት ልባቸው እግራቸውን በሁለት ልባቸው ፊታቸውን ይሸፍኑ ነበር ከሌላ ምን ይሉ ነበር ራስን ሸፍኖ ለመዘመር ያብቃ አንዳንዴ ልታይ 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 ያመዘመረ እኔ ያመዘመረ ከዘመኑ ሰብእና ብቻ እንዳይመስላል አንዳንድ ጊዜ መዝሙሩ ላይ የሚታያል ትግል በዚህ ወጥቼ በዚህ ገብቼ የመዝሙር አለ ለትነ የህይወት ታሪክ የሚዘምር ሰው ይሄ በጣም ከባድ ለቅዱስ ሲዘመር የሚቃወሙ ሰዎች ትናንትና ለድንግል ማርያም ለምን ትዘምራላችሁ ለጻድቃን ለሰማዕታት ለምን ትዘምራላችሁ ሲሉን የነበሩ ሰዎች ስለ ራሳቸው ጉዳይ ግን ዝምዝም ካደረጉ ስንቱን አለፉ ስንቱን አየሁት እያሉ እኛ ስንቱን አሉት አላኝ ይመለከተን ከእነሱ ይልቅ የመቤታችን እንዲዘመር ይሻላል አይሻልም የእሷ ህይወት የበለጠ ምን ምላለ ብርቱ የሚሆን ታላቅ ስራ እንደኔ አድርጉላ ሲገርግዛት የመቤታችን ህይወቷ ስለሷ ስንዘምር ሁሉ እግዚአብሔር ገባል ናይ መጀመሪያው ራስን ሸፍኖ ማገልገል ራስን ሸፍኖ ማገልገል ማለት በታይታ ለታይታ የምትገዙ አትሁን ይላል ቅዱስ ጳውሎስ ለተርሎ ማለት ሰውዬ ያመስግን ብለን ሳይሆን በትክክል እግዚአብሔር ያምስናለ ልባሉ እንደ ጳውሎስ እንደ ሲላስ መዝሙር ስራ መስራት ጀምራል የኛ ነው እስረኛ መፍታት ይጀምራል ሰዎች እግራችን ስር ተደብለው ጌቶች ሆይ እድን ዘንድ ብናደርግ ብለው እንዲገብሩ ወደ እግዚአብሔር እንዲመለሱ ያደርጋል። እንደዚህ አይነት ዘማሪያንን ያምሳለን እግዚአብሔር። ሁለተኛው በሁለት እዚህ መካከል አንጋፋ ዘማሪያን አላችሁ። ደግሞ መዝሙር አገልግሎት ላይ ጀምሯል። ከቅዱሳን መላእክት ሌላው የምንማረው ቁም ነገር ምንድን ነው? ቅዱሳን መላእክት እና ወደ ተክለ ሃይማኖት ወደ እነሱ መጥተው ከአራቱ ካህናተ ሰማይ ጋር 25ኛ ሆኖ ሲያርጉ ቅዱስ ያሬድ ከእነሱ ረት መጥቶ ሲዘምር በኋላም በደቀ መጽሐፍ እግዚአብሔር ቢያደርሰን ቅዱስ ጳውሎስ በብርሃን መልኩ እንዳለው ከእነሱ ጋር በሚጨመሩ ዘማሪያን በሚጨመሩ አዳዲስ ሰዎች ደስተኛ ናቸው። ቅዱሳን ማንም አዲስ ሲመጣ እንዲቀማቸው ይ ስለዚህ የመዝሙሩ አገልግሎት እንዲቀጥል ከተፈለገ ትናንት በጣም ብዙ ስራ የሰሩ አጋባ ዘማሪያን አዲሶቹ ቦታ መስጠት ክብር መስጠት ይሄ የመላእክት ሰራይ ነው። ወደ እነሱ በሚመጣው ህብረት አይመቀኙ አያዝኑ። ስለዚህ ዝማሪያችንን የመላእክት ዝማሪ አድርግልን በሰማይ የእነሱ ዝማሪ ለመስማት ያብቃል። እግዚአብሔር ይስጥልን። ለመምህራችን ለደንቆን ሆነ ላይ ቃለ ሕይወት ያሰማልን። አረተናገሩ ቃለ ሕይወት ያሰማልን። የአገልግሎት ዘመኑ እግዚአብሔር አምላክ ይባርክልን። እዚህ በለጠ የሚያገለግልበትን ረሽ ሚና ያደልልን።